ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን ለሰዓቱ ያለውን ዜና ነው። ጨቋኙ የኢሃዲግ አገዛዝ ከስልጣን ለማስወገድ ሁሉንም ለውጥ ፈላጊ አካላት መተባበር እንዳለባቸው ጥሪ ቀረበ። በውድቀት አፋፍ ላይ የሚገኘው ጨቋኙ የኢሃዲግ ስርዓት ከስልጣን ለማስወገድ ሁሉንም ለውጥ ፈላጊ ኃይሎች እንዳለባቸው የኢትዮጵያ ሀገራዊ ንቅናቄ ምክር ቤት ጥሪ አቀረበ። የኢትዮጵያ ሀገራዊ ንቅናቄ በአሜሪካ ቨርጂኒያ ከተማ ባደረገው ስብሰባ የጥምረት ድርጅቱ ተወካዮች ስብሰባውን ከተጠናቀቀ በኋላ ያወጡት መግለጫ እንደሚያስረዳው በኢትዮጵያ ህዝብ የሚፈልገው ለውጥና ህጋዊ ስርዓት እንዲመሰረት ሁሉንም የለውጥ አካላት እንዲተባበሩ አሳስቧል። ሀገሪቱ ወደ ቀውስ ከመግባቷ በፊት ሁሉንም የለውጥ አካላት መተባበር እንዳለባቸው ያስረዳው የኢትዮጵያ ሀገራዊ ንቅናቄ ምክር ቤት መግለጫ የሀገሪቱ ፖለቲካና የጸጥታ ሁኔታ ያሽቆለቆለ እንዳለ ገልጸዋል። በኢትዮጵያ ፍትህ፣ ዲሞክራሲና አንድነት ለማስፈን እንዲሁም ህጋዊ ስርዓት እንዲቆም ማድረግ አማራጭ የሌለው የወቅቱ ጉዳይ ነው ብለዋል። በተጨማሪ በኤልባቦር ዞን ዴጋና ጮራ ወረዳዎች በኢሃዲግ ስርዓት ምክንያት ብሔር ለብሔር በመጋጨት የተካሄደ ሰው እልቂት ምክር ቤቱ አውግዟል። በትግራይ ክልል ደቡባዊ ዞን የሚገኙ ወጣቶች በስራ አጥነት ምክንያት አብዛኛዎቹ ወደ ስደት እያመሩ እንዳሉ ተገለጸ። ባገኘነው መረጃ መሰረት በትግራይ ክልል ደቡባዊ ዞን እንደርታ ወረዳ ደርጋ አጀን ቀበሌ የሚገኙ ወጣቶች በአካባቢያቸው የስራ እድል ባለማግኘታቸው ምክንያት ሀገራቸውን ለቀው ቁጥር ስፍር የሌላቸው ዜጎች ወደ ስደት እያመሩ እንደሚገኙ ለማወቅ ተችሏል። በወረዳይ ክራይ ሰብሳቢነትና የመልካም አስተዳደር ጉድለት እንዳለ ወጣቶቹ ሲገልጹ፣ በተጨማሪ ደግሞ በወረዳው የሚገኙ የህወሓት ኢህአዴግ ካድሬዎች ለወጣቶች ታስቦ የመጣ የገንዘብ ብድር በራሳቸው ጥቅም እየዋሉት በመሆናቸው ከዚህ በመነሳት በርከት ያሉ ወጣቶች ወደ ስደት እያመሩ እንዳሉ መረጃው ገልጿል። ይህ በእንዲህ እንዳለ ስራ አጥነት የወለደው በርከት ያሉ ወጣቶች በማይፈልጉ ቦታዎች ማለትም በመጠጥ ቤቶች ጫትና ሐሸሽ እየቀሙ የአካባቢውን ጸጥታ እየደፈረሰ በደርጋ አጀን ቀበሌ ተደጋጋሚ ጥብ መነሳሳት የተለመደ ተግባር ሆኖ እንዳለ ነዋሪዎቹ ገለጹ። ከባህር ዳር ከተማ ወደ ጭስ አባይ የሚወስድ የጠጠር መንገድ በመበላሸቱ ምክንያት የአካባቢው ነዋሪዎች እንደቸገራቸው ተገለጸ። በኃይለ ሥላሴ ዘመነ መንግስት እንደተሰራ የሚነገርለት ከባህር ዳር ከተማ ወደ ጭስ አባይ የሚወስድ መንገድ ስለተበላሸ ተገቢ ስራችን ልናከናውን አልቻልንም በማለት የአካባቢው ነዋሪዎች ገለጹ። 30 ኪሎ ሜትር ርዝመት ያለው መንገዱ የኢህአዴግ ስርዓት ወደ ስልጣን ከመጣ ጀምሮ እስካሁን ማንኛውም አይነት ጥገና እንዳልተደረገለት የገለጹ ነዋሪዎቹ አስከትለውም መንገዱ እንዲታደስ 26 ዓመታት ሙሉ ጥያቄ አቅርበን የሚሰማን አካል አጥተናል ብለዋል። በአካባቢው የሚንቀሳቀሱ ሽፎሮች በበኩላቸው መንገዱ በመበላሸቱ ምክንያት መኪናዎቻቸው እየተሰበሩ በየመንገዱ እያደሩ ለዝርፊያ ተጋልጠው እንደሚገኙ ገልጸዋል። በጣም ለዘመናት ስንቸገር ኑረናል እና ለማን አቤት እንበል? እንግዲህ ሁሉ ተማሮበት እኛ ተማረን መኪናችን ተንገላቶ በጣም ህዝቡ አማሮ የሚሄድበት መንገድ ነው ይሄ መንገድ። ይህ በእንዲህ እንዳለ ከባህር ዳር ከተማ ወደ ጭስ አባይ መጎብኘት የሚፈልጉ ቱሪስቶች ከውጭ ሀገር መጥተው ወደ አካባቢው ለመሄድ እየተቸገሩ እንዳሉ በመግለጽ በማስከተልም እንደዚህ አይነት ተፈላጊ ቦታ እስካሁን ዋስትና ያለው መንገድ አለመኖሩ ለቱሪስት የመጡ የውጭ ዜጎች አማረው እየተመለሱ መሆናቸው ገለጹ። የኢህአዴግ ስርዓት ከፍተኛ የሰራዊት አመራር የሆኑ የኦሮሞ ተወላጆች ከኃላፊነታቸው እያወረዳቸው እንደሚገኝ ተገለጸ። ባገኘነው መረጃ መሰረት በኦሮሚያ ክልል እየተካሄደ ያለው የህዝብ ቁጣ በመስጋት የሰራዊት ከፍተኛ አመራር የሆኑ የኦሮሞ ተወላጆች ከኃላፊነታቸው እያስነሳ ምንም ስራ በሌለው ቦታ እየመደባቸው እንዳለ ለማወቅ ተችሏል። በኦሮሚያ ክልል ተነስቶ ያለ የህዝብ እምቢተኝነት ያስፈራው ስርዓቱ የኦሮሚያ ተወላጅ የሆኑ ወታደሮች ጉዳዩን እንዳይደግፉት በሚል ስጋት ከስፍራው እያባረረ እንዲሁም ከፍተኛ አመራር የሆኑ ከኃላፊነታቸው አውርዶ እየጣላቸው መሆኑን መረጃው ጠቁሟል። የኢህአዴግ ስርዓት የኦሮሚያ ተወላጅ የሆኑ ከፍተኛ አመራሮች ከኃላፊነታቸው እያወረደ ወደ ሌላ ቦታ ከወሰደ በኋላም በሰራዊት መካከል ከፍተኛ ቁጣና መነሳሳት ተፈጥሮ እንዳለ ተገልጿል። በትግራይ ክልል ምስራቃዊ ዞን የሚገኙ ነዋሪዎች ታመው በቶሎ መታከም እንዳልቻሉ ገለጹ። መረጃው እንዳመለከተው በትግራይ ክልል ደቡባዊ ዞን ክልተ አውላዕሎ ወረዳ ሀየሎም ቀበሌ የሚገኙ ዜጎች ወደ አካባቢያቸው የሚገባ መንገድ በሽተኞችና እርጉዞች በቤት ውስጥ በስቃይ ውስጥ እየኖሩ መሆናቸው አስረድተዋል። በተለይም ደግሞ በሀየሎም ቀበሌ ጻውኔት በሚባል አካባቢ መንገድ ባለመኖሩ ምክንያት አምቡላንስ መግባት ስለማይችሉ በርከት ያሉ እርጉዝ እናቶች በቤታቸው እየወለዱና በተለያዩ በሽታዎች እየተሰቃዩ እንዳሉ የአካባቢው ነዋሪዎች ገልጸዋል። ይህ ችግር እንዲፈታ በተደጋጋሚ ጠይቆ መልስ እንዳላገኙ የገለጹ ነዋሪዎቹ የህወሓት አመራር የሆኑ
እናት ህይወት እየሰጠች ህይወት ማጣት የለባትም የሚለው የይስሙላ መፈክራቸው ህዝቡ ለማታለልና ተጓራዊነት የሌለው ነው ሲሉ ነዋሪዎቹ አማረዋል። በቤንሻንጉል ክልል ጉሙዝ ውስጥ የሚገኙ 11 ወረዳዎች የማንጎ ተክል በሽታ ተስፋፍቶ እንዳለ ታወቀ። የማንጎ ምርት ከጥቅም ውጪ እንደሆነና በሽታው ደግሞ በቤንሻንጉል ጉሙዝ በሚገኙ 11 ወረዳዎች ውስጥ እያጠቃ እንዳለ ነው መረጃው የገለጸው። በሽታው አዲስ ስለሆነ ኬሚካል ለማርጨት የሚያስችል መሳሪያ ስለአልተገኘ የክልሉን ማንጎ ሊወድም እንደሚችል ባለሙያዎች ገምግመዋል። በክልሉ የሚገኙ ነዋሪዎች የማንጎ ተክል ለአርሶ አደሮች ዋናው የገቢያቸው ምንጭ እንደሆነ የሚነገር ቢሆንም ይሁን እንጂ በክልሉ በተጠቀሱ 11 ወረዳዎች የሚገኙ አርሶ አደሮች የማንጎ ተክላቸው እየጠፋና እየተባላሸ መሆኑን ነዋሪዎቹ በዚህ ደግሞ በችግር ውስጥ እንዳሉ ተጠቁመዋል። የማንጎ በሽታው መነሻው ከሀገር ህንድ እንደሆነ የገለጸው መረጃው የክልሉ ባለስልጣናት በሽታውን ለመከላከል እስካሁን ያደረጉት ጥረት ባለመኖሩ በሽታው ወደ ሌሎች አካባቢዎች እንዳይዛመት የሀገሪቱ ስጋት ሆኖ ቀጥሏል። ኩራትና ኩራን ተመልካቾቻችን ዜና በዚህ ፈጽመናል። ከጋሪ ስክሪፕታችን መልካም ቆይታ።